ኢትዮጵያን ለማፍረስ እንቅልፍ ያጣው አሸባሪው የህዋት ቡድን ለመደምሰስ የሀገር መከላከያ ሰራዊትና ኢትዮጵያውያን በግንባር የህይወት መስዋዕትነት እየከፈሉ ነው። የኮልፌ ቀራኒዮ ክፍለ ከተማ አስተዳደርም የመከላከያ ሰራዊቱን የሚቀላቀሉ ወጣቶች አመራሮችና የቀድሞ ሰራዊት አባላትን ሽኝት አድርጓል። በመርሃ ግብሩ ላይ ተገኝተው መልእክት ያስተላለፉት በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ስራ አስኪያጅ አቶ ጥራቱ በየነ መከላከያ ሰራዊቱን በመቀላቀል የአካባቢን ሰላም በመጠበቅና የኢኮኖሚ ጫናን በመቋቋም የጥቁር ህዝቦች ተምሳሌት የምንሆንበት ጊዜ ሩቅ አይደለም፣ ለዚህ ደግሞ በጽናት እንታገላለን ብለዋል። የመከላከያ ሰራዊታችንን የመቀላቀልና የመዝመት በሌላ በኩል በአካባቢያችን ያለውን የሰላም ሁኔታ የመጠበቅና የማረጋገጥ እንደዚሁም በሁሉም አቅጣጫ የሚከፈትብንን ኢኮኖሚያዊ እንደዚሁም ሌሎች ጫናዎችን በመቋቋም ህዝባችን ከመቼውም ጊዜ በላይ የጠላትን አጀንዳ ለማክሸፍ እና ኢትዮጵያ ዳግም የአፍሪካ የጥቁር ህዝቦች ተምሳሌትነቷን ከፍ የምናደርግበት የምናረጋግጥበት ድላችንን የምናበስርበት ጊዜ ሩቅ ስለማይሆን ይህንን በጽናት ማረጋገጥ ይኖርብናል። አሁን ላይ ያጋጠመንን ችግር ለመሻገር ከመቼውም ጊዜ በላይ አንድነታችንን ማጠናከር አለብንም ብለዋል። አንድነታችንን ማጠናከር፣ በጋራ መቆም፣ በጋራ መዝመት፣ በጋራ መዋደቅ፣ ለልጆቻችን ነፃ የሆነች ኢትዮጵያን ለማስረከብ መስዋዕትነት የምንከፍልበት ወቅት ላይ ነው ያለ ነው። ስለዚህ ሁሉም ዜጋ መስዋዕትነት መክፈል ራሱንም ህይወቱንም ለኢትዮጵያ ለመስጠት ከተነሳ የትኛውም ኃይል እኛን ሊያሸንፍ የሚችል እንደሌለ ልናረጋግጥላቸው እንችላለን። እኛ እያለን ኢትዮጵያ አትፈርስም የሚሉት ሽኝት የተደረገላቸው ዘማቾች የጠቅላይ ሚኒስትሩን አራያነት በመከተል በህልውና ዘመቻው ስንሳተፍ በደስታ ነው ብለዋል። ጠቅላይ ሚኒስትራችን ዶክተር አብይ የሳቸውን ራዕይ ይዤ ነው የተነሳሁት እና በጣም ደስ የሚል ነው። አሁንም እንቀጥላለን፣ ኢትዮጵያን ለማዳን ወደፊት እንሄዳለን። በድል እንደምናደርግና አገራችን ድል እንደምታደርግ ደግሞ በሙሉ ተስፋ አለኝ። ኢትዮጵያ ማለት ከስምም በላይ ነች። ማውራት አይደለም ስለ ኢትዮጵያ እኛ ብናወራ አይደለም፣ እኛ ስንኖርላ ነው። እኔ ከፊት ቀድሜ እኔ ሞቼላት ይቺ ሀገር መቆም ነው ያለባት። ቆርጬ ተነስቻለሁ። አሁንም እኔ እስከ መጨረሻው ድረስ ጁንታው እስከሚጠፋ ድረስ እዋጋለሁ። ሀገሬን ማንም ሰው ወረራ ሲያደርግባት ዝም ብዬ ማየት አልችልም። ሀገር ሲኖር ነው ሰው የሚኖረው። በዚህ መርሃ ግብር ላይ የክፍለ ከተማው ነዋሪዎች ለመከላከያ ሰራዊቱ ደጀንነታቸውን ለማሳየት ለአራተኛ ጊዜ ከ82 ሚሊዮን ብር በላይ የሚገመት የአይነትና የገንዘብ ድጋፍ መደረጉን የክፍለ ከተማው ዋና ስራ አስፈጻሚ አቶ ጀማል ረዲ ገልጸዋል። በዛሬው ዕለት በአይነት ከ250 በላይ በሬዎችን እና ከ640 በላይ በጎችን ጨምሮ በአይነት ከ50 ሚሊዮን ብር በላይና በጥሬ ገንዘብ ከብር 32 ሚሊዮን ብር በጠቅላላው ከ82 ሚሊዮን ብር በላይ በአይነትና በጥሬ ገንዘብ ሰብስቦ ለመከላከያ ሰራዊታችን በማበረከት ደጀንነቱን አሳይቷል። ለዚህ የኮልፌ ቀራኒዮ ክፍለ ከተማ አስተዳደርና በራሴ ስም ላቅ ያለ ምስጋናዬን ማቅረብ ወዳለሁ። ድጋፉን የተረከቡት በመከላከያ ሚኒስቴር ፋውንዴሽን ምክትል ስራ አስፈጻሚ ተወካይ ኮሎኔል አማን ገነሞ የተደረገው ድጋፍ ለመከላከያ ሰራዊቱ የሞራል ስንቅ ነው ብለዋል። እንደዚህ አይነት የህዝብ ድጋፍ ያለ የግንባር ኃይል ምንጊዜም አሸናፊ ነው። ስለዚህ ድጋፋችሁ እንዳይለየን እላለሁ። በመርሃ ግብሩ ላይ የአካባቢያቸውን ሰላምና ጸጥታ የሚጠብቁ ከ18,000 በላይ ህዝባዊ ሰራዊት ስልጠናቸውን አጠናቀው ወደ ስራ ገብተዋል። ህዝበ ሰራዊቱም አካባቢያቸውን ከሰርጎ ገቦች ለመጠበቅ ዝግጁነታቸውን አረጋግጠዋል። ማታ ላይ መኪና ፍተሻ እንጠብቃለን። ማታ ሮንድ እስከ 10 ሰዓት እስከ 9 ሰዓት ቤታችን አንገባም። ያለውን ነገር አካባቢ መታወቂያ ማናቀው ጸጉረ ልውጥ ካለ ያው ተከራይም ካለ ገብተን ያለውን ነገር አካባቢውም ይተባበረናል ግንዛቤው ስላለው እና አሪፍ ነው። በቃ ያለው ነገር በጣም ደስ ይላል። ቤት መኪና የስርቆት ሁኔታዎች ነበሩ። እነሱን ሁላ ይዘን ለህግ እያቀረብናቸው ነው ያሉት።